የአሜሪካ ምንዛሪ ቀውስ። በዶላር ላይ ያለ ዓለም አቀፍ እምነት እያሽቆለቆለ ነው። እንደ አውሮፓውያን አቆጣጠር የዩናይትድ ስቴትስ እና አጋሮቿ ፈጣን ምላሽ የሩሲያን ንብረት ጨምሮ በዩኤስ ዶላር ላይ ያለመጠባበቂያ ገንዘብ ደረጃ በደረጃ የምትጠቀመውን ታላቅ ኃይል አጉልቶ አሳይቷል። ለስምንት አስርት ዓመታት ያህል ይህ ሁኔታ ዝቅተኛ የብድር ወጪዎችንና በዓለም አቀፍ ንግድ ላይ ከፍተኛ ተጽዕኖን ጨምሮ ለዩናይትድ ስቴትስ ከፍተኛ ኢኮኖሚያዊ ጥቅሞችን ሰጥቷል። ይሁን እንጂ የዩክሬን ግጭት ብዙ አገሮች፣ አጋሮችም ሆነ ተቃዋሚዎች በዶላር ላይ ያላቸውን እምነት እንደገና እንዲያጤኑ አድርጓቸዋል። እንደ ቻይናና ሩሲያ ያሉ አገሮች ብሪክስ ሀገራት አሁን የዶላርን የበላይነት ለመቃወምና ለአሜሪካ የፋይናንስ ተጽዕኖ ያላቸውን ተጋላጭነት ለመቀነስ ቆርጠው ተነስተዋል። ዩኤስ ዶላርን እንደ ኢኮኖሚያዊ ጦርነት መሳሪያ መጠቀም መቻሏ ከውስጥ የፊስካል ተግዳሮች ጋር ተዳምሮ በዶላር የወደፊት ዕጣ ፈንታ ላይ ከፍተኛ አደጋን ይፈጥራል። የዓለም መጠባበቂያ ገንዘብ። አንደኛ፣ የዩኤስ የበጀት ጉድለት እያደገ ያለ ስጋት ስለመሆኑ። ዩኤስ ለዓመታት ከፍተኛ የበጀት ጉድለቶችን እያካሄደች ነው። ይህ አዝማሚያ ለመቀልበስ ምንም አይነት ግልጽ እቅድ የለም። እንደ አውሮፓውያን አቆጣጠር በ2023 የበጀት ዓመት ብቻ የፌዴራል የበጀት ጉድለት 1.7 ትሪሊዮን ዶላር በሚጠጋ ጨምሯል። ይህም በብሔራዊ ዕዳ ላይ የወለድ ወጪዎች በመጨመር በጤና እንክብካቤ፣ በማህበራዊ ዋስትና፣ ለመከላከያና የመንግስትን ውጪ በመጨመር ነው። የብሔራዊ ዕዳው አሁን ከ35 ትሪሊዮን ዶላር በላይ በመሆኑ የወለድ ክፍያው ብቻውን ዓለም አቀፍ የዶላር እምነትን ሊሸረሽር ይችላል። ይህ አሳሳቢ አዝማሚያ እንዳለ ሆኖ የፊስካል ኮንዘርቫቲዝም በተለይ አሁን ካለው የፕሬዝዳንታዊ ምርጫ ንግግር ላይ ያለ ባለመሆኑ ሁኔታው በቅርቡ ይሻሻላል ተብሎ የማይታሰብ ነው። ሌላኛው ደግሞ የዩኤስ የንግድ ጉድለት መተማመንን መሸርሸሩ ነው። ከበጀት ጉድለቱ በተጨማሪ ዩኤስ ከፍተኛ የንግድ ጉድለት ገጥሞታል። በየጊዜው ወደ ውጭ ከምትልከው በላይ በማስመጣት ወደ አምስት አስርት ዓመታት የሚጠጋ አዝማሚያ እንዳለ ያሳያል። እንደ አውሮፓውያን አቆጣጠር በ2022 የንግድ እጥረቱ ሪከርድ 948 ቢሊዮን ዶላር ደርሷል። በ2023 773 ቢሊዮን ዶላር ነበር። ይህም ሀገሪቱ በውጭ ምርቶችና አገልግሎቶች ላይ ጥገኛ መሆኗን ያሳያል። በቀጣይነት ያለው አለመመጣጠን የዩናይትድ ስቴትስ ከውጭ አበዳሪዎች እንድትበደር ያስገድዳታል። ይህም ብሔራዊ ዕዳውን የበለጠ ይጨምራል። ይህ የንግድ ጉድለት በዶላር ላይ ባለው ዓለም አቀፍ እምነት ምክንያት ዘላቃዊነት ያለው ቢሆንም ቀጣይነት ያለው ጉድለት ያለው መተማመን ቀስ በቀስ ሊሸረሽር ይችላል የሚል እሳቤው ካሁኑ እያነጋገረ ይገኛል።